ቀዳም ስዑር አንደኛ የተሻረች ቅዳሜ ሰንበት ወይም ቀዳም ስዑር የትንሣኤ በዓል ዋዜማ ቅዳሜ ስዑር ትባላለች። ቅዳሜ ማለት ከእሁድ ፊት ቀድማ የተገኘች ሰንበት ማለት ነው። በዘመነ ኦሪት ሰንበት ብለው የሚያከብሩት ቅዳሜ ናትና ይህች ዕለት ቀዳም ስዑር ትባላለች። በዚች ዕለት ከድሮ በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች። የማትጾሟ ቅዳሜ ስለምትጾም ስዑር የተሻረች ትባላለች። በዓል መሻርን አይመለከትም። በቀዳም ስዑር ሌሊት ስርዓቱ የሚጀምረው በማህልየ ሰለሞን ምንባብ ነው። ማህሌቱም እዝል እየተቃኘ እየተመጠነ እየተዘመመ እየተመረገደ እየተጸፋ ያድራል። ጠዋት አቡን መስዋዕት ውዳሴ ማርያም ዜማ ተደርሶ ወለመልአከ ሕይወትሰ ሰቀሉ በሚል ሰላም ይጠናቀቃል። በዚህ ዕለት ልብሰ ክህኑ የለበሱ ካህናትና ዲያቆናት ቄጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ተንሣኤውን ለሚናፍቅ ምእመን ትልቅ ብስራት ነው። ሁለተኛ፣ ለምለሚቱ ቅዳሜ ካህናቱ ለምእመናን ለምለም ቄጤማ የሚያድሉበት ዕለት ስለሆነ በዚህ ተሰይሟል። ቄጤማውንም ምእመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል ወይም ቃለ አዋዲ እየመቱ ገበረ ሰላም በመስቀሉ ትንሣኤው አጋደ የሚለውን ያሬዳው ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠንና ትንሣኤውንም እንደገለጠልን በማብሰር ቄጤማውን ለምእመናን ይሰጣሉ። ምእመናኑም በቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቄጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሲሰቅሉት ባዩ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊት የሚያስታውስ ነው። የቄጤማው አመጣጥና ምስጢርም ከአባታችን ከኖኅ ታሪክ ጋር የተያያዘ ነው። ምድር በማየ አይሃ በጥፋት ውሃ በጠፋችበት ወቅት የኖኅ ታማኝ መልእክተኛ እርግብ የውሃውን መጉደል ያበሰረችው ቄጤማ ይዛ በመግባት ነው። ዛሬም ለሐዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከ፣ ታወጀ በማለት ካህናት ቄጤማ ይዘው ምእመናንን ያብስሩበታል። ሶስተኛ፣ ቅዱስ ቅዳሜ። ቅዱስ ቅዳሜ መባሉ ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ቀን ከስራ ሁሉ ያረፈበት ነው። በዘመነ ሐዲስ ደግሞ የማዳን ስራ ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ሲኦልን በርብሮ ባዶዋን አስቀርቷታል። በዚያ ለነበሩት ነፍሳትም የዘላለም እረፍትን ያወረሰበት ዕለት ስለሆነ ከሌሎች ዕለታት የተለየ ዕለት ለማለት ቅዱስ ቅዳሜ ተብሏል። ምእመናን ሆይ በአጠቃላይ ስርዓተ ሕማሙን ሰሙነ ሕማማት ብለው የተለየ ስርዓት አውጥተው አባቶቻችን ተክተው ያቆዩልንን ስርዓተ መልእክት ልንጠብቀውም ልንጠቀምበትም ይገባል። የዕለታቱን ክብርና ስያሜ ከማወቅና ከመረዳት ጋር በዕለታቱ የታዘዙትን ሃይማኖታዊ ግዴታዎችን መወጣት ከሁላችንም ይጠበቃል። አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለብርሃነ ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ። የሰላም እናት የፍቅር እናት ድንግል ማርያም ትጠብቃችሁ። እንደኔና እንደናንተ መድረስ ያልቻሉ በሐዘን ውስጥ ያሉ የተፈናቀሉ ብዙዎች አሉና እግዚአብሔር አምላክ እነሱን በቸርነቱ ይጎብኛቸው። ዛሬ እንግዲህ ቀዳም ስዑር ትባላለች። ዛሬዋ ቀን ለተቀዳሜ
ትባላለች። እግዚአብሔር አምላካችን የሚታዩትንና የማይታዩትን በእግር የሚሄዱትን በክንፍ የሚበሩትን እና በባህር የሚዋኙትን እንስሳትን በመጨረሻም ሰውን ባራያውና በአምሳሉ ፈጥሮ ያረፈባት ዕለት ነች። የመጀመሪያዋ ቅዳሜ ትባላለች። የመጀመሪያዋ ቅዳሜ ለእግዚአብሔር የእረፍት ዕለት ናት። እግዚአብሔር ፍጥረታትን ሁሉ ፈጥሮ ከፈጸመ በኋላ ስላረፈባት ሰንበት አባይ ትባላለች። ታላቋ ሰንበት ማለት ነው። ይህችን ዕለት እስራኤላውያን እንዲያከብሯት ታዟን ይለናል መጽሐፍ ቅዱስ። ዕለተ ቀዳሚ ሰንበት በዘመነ ሐዲስም የተለየ የድህነት ሥራ ተከናውኖባታል። እግዚአብሔር ጥንት ስነ ፍጥረትን በመፍጠር እረፍት እንዳደረገባት ሁሉ የፍጥረት ርዕስ የሆነውን አዳምን ለማዳን ሕማምና ሞት የተቀበለው አምላካችን ክርስቶስ በመቃብር አርፎባታል ማለት ነው። እንግዲህ ትልቁ ነገር ዛሬ አምላካችን ክርስቶስ በመቃብር አርፎባታል። ማቴዎስ 27 የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር ጀምራችሁ መጀመሪያው ምዕራፍ ጀምራችሁ ስታነቡ ታገኙታላችሁ። ምዕራፍ 27 ቁጥር 30 ጀምራችሁ እንዲሁም 60 ጀምራችሁ ስታነቡ ታገኙታላችሁ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕማምና ሞት የተቀበለው አምላካችን ክርስቶስ በመቃብር አርፎባታል እቺ ዕለት ማለት ነው። ስለዚህ ቀዳሚ ሰንበት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳሚት ስዑር ትሰኛለች ይለናል። ስዑር የተባለችበት ምክንያትም በዓመት አንድ ቀን ስለምትጾም ነው። እንግዲህ ስዑር የተባለችበት በዓመት አንድ ቀን ስለምትጾም ነው። ለምን እንጾማለን? ለምን እናከፍላለን? አባቶች በገዳም ከሐሙስ ጀምረው ያከፍሉ አሉ። ስለዚህ ያንን ሲያከፍሉ ሲጾሙ የክርስቶስ ስለኛ ስትል ሞትህ፣ ስለኛ ስትል ተገረፍህ፣ አንተ በከርሰ መቃብር አርፈሃንና አንተ አምላክ ስትሆን በስጋ ተሰቅለሃልና በሲኦል ያሉ ነፍሳትን አንተ ነፃ የምታወጣ የፍቅር ባለቤት አንተ ስለኛ ስትል የከፈልከውን ዋጋ እያሰብነን ስለኛ ስትል የከፈልከውን መከራ ሁሉ እያሰቡ አባቶች ይጾማሉ ማለት ነው። አባቶች ያከፍላሉ ማለት ነው። እናከፍላለን ማለት ነው። እንድናከፍልም ቤተ ክርስቲያን ታዘናለች ማለት ነው። ስለዚህ ነው ስለምንጾምባት ከዓመት አንድ ቀን ስለምንጾም ቀዳም ስዑር ትባላለች ማለት ነው። የጾም ቀን በመሆኗ ነው የጌታችን እናት ቅድስት ድንግል ማርያም ወዳጆቹ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት ጀምሮ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም። እመቤታችን ድንግል ማርያም፣ ወዳጆቹ ሐዋርያት፣ ቅዱሳን፣ የፍቅር ባለቤት እኛን ለማዳን በገዛ ስልጣኑ ሙቷንና በገዛ ስልጣኑ ለሐዋርያት ለይቅርታ በገዛ ስልጣኑ ለአይሁድ ተላልፎ ከተሰጠበት ዕለት ጀምሮ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም። ሐዋርያት ማለት ነው። እናቱ ድንግል ማርያም ማለት ነው። ለዚህ ነው ዛሬም እኛ አባቶች አበው ሊቃነ ጳጳሳት፣ መነኮሳት፣ ካህናት፣ ምእመናን ይህንን አርአያና ምሳሌ በመከተል በዚህ ዕለት እንጾማለን እናከፍላለን ማለት። ለዚህ ነው ቀዳም ስዑር የተባለችበት ምክንያት ማለት ነው። መንፈሳዊ ልጆች እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ መሐሪ ነውና እሱ ይቅርባይ ነውና አዳም ሆይ በአንተ ደም አይደለም ዓለም የሚድ ነው በእኔ ደም ነው ብሎ ቃል ገብቶለት ነበር። ከልጅ ልጅ ተወልጄ አድንሃለሁ ብሎት ነበር። በአምስት ቀን ተኩል አለው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ፣ ወደ ቀደመ ክብርህ አመልሰሃለሁ፣ ነፃም አወጣሃለሁ ብሎታል። የፍቅር ባለቤት በገባው ቃል ኪዳን የፍቅር ባለቤት
ብርሃነ ትንሣኤውን ስናከብር በሲኦል ያሉ ነፍሳት ነፃ ወጥተዋል። እኔና እናንተ ነፃ ወጥተናል። የዲያብሎስ አገልጋይ ባሪያዎች ነበርነን። የፍቅር ባለቤት ከድንግል ማርያም በነሳው ስጋ ሳይሰስት ቅዱስ ስጋውን ክቡር ደሙን አፍሶ በሰጠን ወደ ቀደመ ክብራችን ተመልሰናል ማለት ነው። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስለዚህ ይህንን ጾም ዛሬ ስንጾም እህል ውሃ ሳይቀምሱ በልተው እህል ውሃ ሳይቀምሱ ለሁለት ቀናት ያድራሉ። ያልተቻላቸው ደግሞ አርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ አባቶቻችን። የቻሉ እህል ውሃ ሳይቀምሱ ለሁለት ቀናት ያድራሉ። ያልተቻላቸው ደግሞ አርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ አባቶቻችን ማለት ነው። ምእመናን ማለት ነው። የቤተ ክርስቲያን ልጆች ማለት ነው። በዚህች ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ስቅለተ አርብ ድረስ በስግደትና በጾም ያሳለፉ ምእመናን በዕለተ ቅዳሜ በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ካህናቱ ገብረ ሰላም በመስቀሉ ሰላምን መሰረተ እያሉ በቤተ ክርስቲያን ለተሰበሰቡ ምእመናን የምስራች ቄጠመ ያድላሉ። የምስራች በመስቀሉ ሰላምን አደረገልን፣ በመስቀሉ ከራሱ ጋር አስታረቀን እያሉ አባቶች፣ መነኮሳት፣ ካህናት ቄጠማን የምስራች ለምእመናን ለቤተ ክርስቲያን ልጆቿ ያድላሉ ማለት ነው። ቄጠማው የምስራች ምልክት ነው። ቄጠማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን እንዲህ ይለናል። በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት ርግብ በመርከብ መስኮት አሾልኮ ይልካታል። እርሷም ቄጠማ በአፏ ይዛ ትመለሳለች። ኖህም በዚህ ቄጠማ የውሃው መድረቅ ተረድቶ ተደስቷን ይለናል። ዘፍጥረት ምዕራፍ 9 ቁጥር 1 እስከ 29 ስታነቡ ታገኙታላችሁ። ቄጠማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ ሁሉ አሁንም በክርስቶስ ሞት ሞተ ነብስ ከሰው ልጆች ተወገደ ስትል ቅድስት ቤተ ክርስቲያን ለልጆቿ ቄጠማ ታድለናለች። ለልጆቿ ሞተ ነፍስ ተወገደ ስትል ማለት ነው። ከቅድስት ቤተ ክርስቲያን ለልጆቿ ቄጠማ ታድላለች። ለምስራች ዲያብሎስ ታሰረ፣ ክርስቶስ ተመረመረ፣ ተሰቀረ፣ ተገረፈ፣ ዲያብሎስ ታሰረ በሲኦል የሰው ልጆች ነፃ ወጡ እያለች ቅድስት ቤተ ክርስቲያን የምስራች ቄጠማውን ታድላለች ማለት ነው። ምእመናንም የምስራች ተምሳሌት የሆነውን ቄጠማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከዋዕየ ሲኦል የሲኦል ቃጠሎ ወደ ጥንተ ማደሪያቸው ገነት በመመለሳቸው በዚህ እንኳን አደረሳችሁ ለብርሃነ ትንሣኤው እያሉ ያከብራሉ ማለት ነው። ውድ መንፈሳዊ ልጆች፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የፍቅር ባለቤት ገብረ ሰላመ በመስቀሉ ሰላምን አደረገልን ይለናል ቅዱስ ያሬድ። ገብረ ሰላመ በመስቀሉ ሰላምን አደረገልን፣ በመስቀሉ ከራሱ ጋር አስታረቀን። የፍቅር ባለቤት እኔና እናንተን ስለወደደን ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ሰጦናል። ይኸው እኛ የሰው ልጆች ነፃ የወጣንበትን ዕለት ቅድስት ቤተ ክርስቲያን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም ብላ ከሌሊቱ 6 ሰዓት ይህን የምስራች ታበስረናለች፣ ትነግረናለች። እና እንኳን ለብርሃነ ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከሌሊቱ 6 ሰዓት ጀምራችሁ ይፍቱኝ እያላችሁ ትባረካላችሁ። አባቶች ደግሞ እግዚአብሔር ይፍታ፣ በእውቀት ባለ እውቀት የሰራችሁትን እግዚአብሔር ማይሰራ ኃጢአት እግዚአብሔር ይፍታ ብለው ይፈቷችኋል፣ እንፈታችኋለን ማለት ነው። እንኳን ደስ አላችሁ።
እንኳን ለብርሃነ ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ። ብርሃነ ትንሣኤውን ስናከብር እኛ አብዝተን በመብላት አይደለም፣ አብዝተን በመጠጣት አይደለም፣ ስጋውን በማረድ በማወራረድ አይደለም። ክርስቲያኖች መገለጫችን ድሃዎችን በማብላት ምስኪኖችን በማጠጣት የተቸገሩትን አንድ ልብስ ለሌላቸው ሁለት ልብስ በመስጠት እኛ ዶሮውን በጉን ከብቱን ሁሉ አንድ ሰው ከሚያርድ ዳ ለሌላቸው በጉን በመስጠት እንድናከብር እግዚአብሔር አምላክ ይፍቀድልን። ይህንን ድምፅ የምትሰሙ ሁሉ ይኸው ለነዳያን በእናንተ ስም ለነዳያን፣ ለምስኪኖች፣ ለካህናት ከሌሊቱ ስድስት ሰዓት እናበላለን። እግዚአብሔር የካህናቱን በረከት በእናንተ ላይ ያሳድር። ለጽድቅ ሥራ የምትሯሯጡ መንፈሳዊ ልጆቻችን ሁሉ እግዚአብሔር ይባርካችሁ። ነዳያንን ዛሬም ብቻ ሳይሆን እናበላለን። ትንሣኤንም ለዚች ቀን እንኳን ባይደርስላችሁ እስከ ዳግሚያ ትንሣኤ ባለሃም ሰው ውስጥ የተቸገሩትን የተፈናቀሉትን እያሰባሰብንን እናበላለን። ቤተ መቅደሱን እናንጻለን። እግዚአብሔር አምላክ የሰማይን ቤት ሰርተን ይሄ የሚያልፍ ዓለም ነውና የማያልፈውን ዓለም እንድንወርስ መንግሥተ ሰማያት እንድንገባ በእናቱ በድንግል ማርያም ቃል ኪዳን ወደ መንግሥተ ሰማያት እየመራች የምታገባ እናት ናትና በእሷ ቃል ኪዳን የፍቅር ባለቤት ወደ መንግሥተ ሰማያት ያስገባል። ክርስቶስ ሞተ፣ ተሰቀለ፣ ተገረፈ ስንል ከእሷ በነሰው ሥጋ ስለሆነ መሠረቷ እሷ ስለሆነች ክብርና ምስጋና ለእናቱ ለእናታችን ለድንግል ማርያም ይሁን። እንኳን ለብርሃነ ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ። ይህንን ድምፅ የምትሰሙ ሁሉ ፍትሐ ዘወልድ እግዚአብሔር ይፍታ የሌሊቱ ስድስት ሰዓት ጸሎት ላይ ይደረግላችኋል። የምትችሉ አዳምጣችሁ ይፍቱ እንድትሉ፣ ያልቻላችሁ ስራ የበዛባችሁ ልጆቻችን ደግሞ በጧቱ እያዳመጣችሁ ይፍቱኝ እያላችሁ እንድትባረኩ በዚሁ አጋጣሚ አደራ ላለሁ። መንፈሳዊ ልጆች ስራ ይበዛን አውቃለሁ። ስትችሉ ትንሽ ጊዜ ረፍት ስታገኙ እያዳመጣችሁ ይፍቱ እያላችሁ እንድትባረኩ እግዚአብሔር አምላክ ይፍቀድላችሁ። መልካም የትንሣኤ ዋዜማ። እንኳን ለብርሃነ ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ። መንፈሳዊ ልጆች ውጭ ያላችሁ አደረሰን አደረሳችሁ። ከምንም በላይ ከትንሣኤ የበለጠ በዓል በኦርቶዶክስ የለም። የሚበልጥበትም ዋናው ነገር አንደኛ ክርስቶስ ሥጋውን ቆርሶ የሰጠበት ደሙን አፍስሶ የሰጠበት ለክርስቲያን ቀን ስለሆነ ነው። እንግዲህ ክርስቶስ የተጸነሰው መጋቢት 29 ቀን ነው። የተወለደው ታኅሳስ 29 ቀን ነው። መጋቢት 29 ቀን እንደ አባቶቻችን ስብከት እንደ አባቶቻችን እንደሚያስተላልፉት እውነት ነው። እውነትነቱ የምናረጋግጠው ዓለም የተፈጠረበት መጋቢት 29 ነው። ጌታም የተፈጠረው መጋቢት 29 ነው። ትንሣኤንም ያደረገው መጋቢት 29 ነው። 29 ነው ትንሣኤውን ያደረገው። ዕለተ ምጽአትም ይመጣል ተብሎ የሚነገረው ትንቢት ትንሣኤ ነው። ስለዚህ ሁላችን የምንናፍቀው በእጅጉ አድርገን ፍቅር የምንዝለት ትንሣኤያችን ደርሷል። እንግዲህ ከዚህ መካከል አንዳንድ ጥቅሶች እጥር ባለ ሁኔታ የሚያስተምሩንን ባጭሩ እንማማራለን።
የሚያስተምረንም እግዚአብሔር ነው። የሚያኖረንም እግዚአብሔር ነው። ትንሣኤውንም የሰጠን ኢየሱስ ክርስቶስ ነው። ለወደፊትም ይኖራል፣ ለኋለኛውም የማያልፍ አምላክ ነው። ከትውልድ ትውልድ የሚኖር ኢየሱስ ክርስቶስ ነው። እንዲህ ይላል፣ ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀቤ ሕይወት ዘለዓለም እረፍት ይላል። ይህ ቃል ለሁሉም ክርስቲያኖች የምስራች ቃል ነው። ክርስቶስ ከሙታን ተለይቶ ተነሳ ሲባል ከዛ በፊት እነ ዳዊት፣ እነ አብርሃም፣ እነ አዳም እዛ ሁሉ ሞተው በመሬት ተቀብረው ነበር። እነዛ አልተነሱም። እነዛ ሙታኖች ኃጢአተኞችንም ትቶ ተነሳ፣ የምስራች ነው። የእኛን ትንሣኤ ሊመሰረት ማለት ነው። ሞቱ ሞትን ረገጠው። እንግዲህ እሱ ሞቶ ሞትን ረገጠው ማለት አዳምን የሞት ሞት ትሞታለህ፣ ዕፀ በለስን የበላ እንደሆን ብሎት ነበር እና ያንን ሞትን ነው የረገጠው። ሞታችንን የሚረግጥ ኢየሱስ ክርስቶስም ክብሩ ከፍ ከፍ ያለ ነው። ድል አደረገው። አዎ ዲያብሎስ ሞት አምጥቶብን ነበር። ዲያብሎስን ድል አደረገው። የጨለማው አበጋዝ ተወገደ። በመቃብር ላሉት የዘላለም እረፍት የሚሆን ሕይወትን ሰጣቸው። አይበርተኞቻችን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ይላል። ሰላም እምይእዜሰ ይኩን ፍስሐ ሰላም ብሎ ያውጃል። ይሄ ትልቁ አዋጅ ነው፣ የምስራች ነው። ክርስቶስ ከሙታን አሁንም ተነሳ። በታላቅ ኃይል ተነስ ስልጣንን ሰጠን። ሰይጣንንም አሰረው፣ አዳምንም ነጻ አደረገው። አያችሁ፣ የሞት ሞት ተሞታለ ብሎ ነበር። በዛ ተሞት ሞት ሰላም ሰላምን ከዛሬ ጀምሮ ሰላም ይሁን አለ። ትንሣኤው ገብረ በሰንበት ሲኦል ወሪዱ አለ። በነደ እሳት በየሰበር ዋተበት ትንሣኤውንም በሰንበት አደረገ። ሲኦልን ሲኦል ወርዶ በእሳት ነበልባል የሲኦልን ደጆች ሰበረ፣ አወጣ ሲሳቃዩ የነበረውን። ይህን ያደረገ እኛም ከኑሮ ከታሰርንበት ማነቁ ከታሰርንበት ችግር ካለንበት ኃጢአት አሁንም ይፈታናል፣ ፊትም ፈቶናል። ያለሱ ምንም ነገር የማይሆንልን ስለሆነ ምድርን ይትገብር ፋሲካ ታጽባ በደመ ክርስቶስ፣ ምድርም በክርስቶስ ደም ታጠበች ታጥባ ትከብራለች። በክርስቶስ ደም ዛሬ ቤተ ክርስቲያን እያለበት የሚሰራው ደሙ የነጠፈበት ነው። ክርስቲያኖች ደሙ ያረፈበት ነው። ወደፊት እናንተም ጋር ይሰራል። ትንቢት አለ። እኛ ላንደርስበት እንችላለን እንጂ ቤተ ክርስቲያን በዓለም አሁን ትነግሳለች፣ ትነሳለች እንደ አዲስ ይላል። ምእቶ ነሳ ዘይነድድ አንግፈነ ብርሃናት ዘይጌጣ ጸብ ተንሥአ አለነ ከሚነድ የእቶን እሳት አዳነት ይላል። ምእቶ ነሳ ዘይነድድ አንግፈነ ከሚነድ እሳት አዳነን፣ ብርሃንንም አጎናጸፈን፣ አጎናጽፎም ተነሳልን ይላልና ስለዚህ ለትንሣኤያችን መግቢያ ያህል ለማድረግ ነው። ወደፊት ሰባ ብለን እንማማራለን። እንኳን ደስ አላችሁ፣ እንኳን ብርሃነ ትንሣኤውን ለማየት አበቃችሁ። ልጆቻችን ሳንሞት ሳንለያይ በመቃብር ሳይሆን ክርስቶስ ትንሣኤያችንን ብንሞት እንኳን ትንሣኤያችንን የሰራልን ክርስቶስ ኢየሱስ ክርስቶስን አምነን ትንሣኤውን ባይነሳልን እኮ ዓለም አያከብረውም ነበር። ባያከብረው ኖሮ እኮ እኛም አናከብረውም ነበር።
አዳም ሊቀብር እሱም ስላከበረው ይችን የእኛን ሕይወት ያከበረ ኢየሱስ ክርስቶስ ለሀገራችሁ መጣችሁ፣ ለዘመድ መጣችሁ። በዓለም የተበተናችሁ ምእመናን አይነ ስጋችሁ እንድንታይ እግዚአብሔር ሁሉ ፈቅዶ እግዚአብሔር ይባርክልን፣ መልካም ትንሣኤ ያደርግልን። ሰላም ለሁላችሁ ይሁን። ደግሞ ብርሃነ ትንሣኤውን አይተን ብርሃነ እርገቱን እንድናይ እግዚአብሔር ያብቃን። ይቆየን ይቆየን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሕነ ያበጽሕክሙ እግዚአብሔር ለብርሃነ ትንሣኤው በሰላም። የክርስቶስ ቤተሰቦች በያላችሁበት እንኳን ለዚህ ታላቅ በዓል አደረሳችሁ። እነሆ ይህ ሰሞን ከሁሉም ወይም ደግሞ ከማንኛውም ዕለታት በተሻለ መልኩ የምናከብርበት ወደ እግዚአብሔር የምንቀርብበት ታላቅ ዕለት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሰረት ከ365 ቀናቶች መካከል እኒህ ሳምንታት ወይም ደግሞ እነዚህ ከሰኞ እስከ እሁድ ያሉት ቀኖች የተለዩና እንዲሁም በሰዓታቸው ብቻ ሳይሆን በደቂቃዎች ሙሉ በየሰዓቱ ተከፋፍሎ ታምር የተሰራበት ድንቅ ስራ የተሰራበት እንዲሁም መከራ የተቀበለበት ፈጣሪያችን ነውና ይህ ዕለት ታላቅ ያደርገዋል ማለት ነው። ለምሳሌ ከሰኞ እስከ እሁድ ምንድን ነው ያደረገበት፣ ምን ተሰራበት የሚለውን እስከ ሐሙስ ያለውን ለማየት ብንሞክር እንኳን ሰኞ ጌታችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ተብሎ ይጠራል ወይም ደግሞ ትጠራለች፣ እናንተ ግን መነገጃ አደረጋችሁት ብሎ ሲነግዱ የነበሩትን እንዳስወጣቸው የምናይበት ነው የሰኞ ቀን ማለት ነው። ቤቴ የጸሎት ቤት ነው እንጂ የመነገጃ ቤት ነው አይደለም ብሎ የተናገረውን ንግግር የምናስብበት ነው ዕለት ሰኞ ማለት ነው። በሁለተኛ ደረጃ ደግሞ ማክሰኞ ዕለት የምናከብረው ጌታችን ኢየሱስ ክርስቶስ ሲያስተምር ለብዙ ዘመናት ለብዙ ቀናት ሲያስተምር ኑሮ ለመጨረሻ ጊዜ ያስተማረበት ማክሰኞ ዕለት ነው ማለት ነው። እንግዲህ ለመሰቀል ለመሞት ቀናቶች ሰዓታቶች እየቀሩት ስለሆነ ማክሰኞ ዕለት የመጨረሻውን ትምህርት አስተምሮ ከሁሉም የተለየበት ዕለት ነው የምናከብረው። ለዚህ ነው ማክሰኞ። ረቡዕ ደግሞ አንደኛ መግደላዊት ማርያም የጌታችንን እግር ሽቶ ያጠበችበት ያከፈከፈችበት ታላቅ በዓል ነው። በሁለተኛ ደረጃ ደግሞ ይሁዳ ጌታችንን እንዲሁ ለመሸጥ ከወንበዴዎች ጋር የተስማማበት የተዋዋለበት ምክር የተመካከረበትና የተስማሙበት ምክሩ ያለቀበት ዕለት ነው ማለት ነው። ምክሩ ያለቀበት ዕለት ነው። በሶስተኛ ደረጃ ደግሞ ዛሬ የምናከብረው ሐሙስ ማለት ነው። ጌታችን ኢየሱስ ክርስቶስ ትሕትናን ለዓለም ያሳየበት ለዓለም ለማስተማር ሲል ራሱን ዝቅ አድርጎ የደቀ መዛሙርትን እግር የሐዋርያትን እግር ያጠበበት ዕለት ነው። በተጨማሪም ደግሞ ደቀ መዛሙርቱን እራት አዘጋጁ ብሎ አዘጋጅተው ከነሱ ጋር እራት የበላበት ቂጣ አዘጋጁለት ይላል። ቂጣውን ባርኮ ወይኑንም ባርኮ ይህንን ብሉ ብሎ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ምሳሌ ሰጥቷቸው ያስተማረበት ዕለት ነው ማለት ነው። ስለዚህ ከሰኞ እስከ ሐሙስ ያሉት ከእያንዳንዳቸው ምስጢር እያንዳንዳቸው ብዙ ምስጢር አላቸው፣ ብዙ ትርጉም አላቸው። ነገር ግን ከሚስጥራቱ ወይም ከታምራቶቹ አንዳንዱን ብቻ ለመናገር ነው። ይህን ይመስላል። ወደ ነገው ስንሄድ ደግሞ ነገ ደግሞ የተሰቀለበት ሲሰቀል ፀሐይ ብርሃኗን የከለለችበት የረገፈበት የቤተ መቅደሱ መጋረጃ የተቀደደበት እጅግ በጣም ብዙ ታምራት የተሰራበት ዕለት ነው ነገ አርብ ማለት ነው። ስለዚህ ይህን ይመስላል።
ቀጣዩን ይሁዱንና በተለይ ነገ አረቡን ደግሞ በደንብ